ቢም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ ኮምፓውንድ አፓርትመንቶቻችን፣ የባስኬትቦልና የልጆች መጫወቻ፣ 3000 ካሬ ሜትር ግሪን ኤሪያ፣ ዋና፣ ጂም እና ስፓ እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ ፓርኪንግ፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት። እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79000 ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ! 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለሳይት ጉብኝት በ0972727727 ወይም በ0956888885 ላይ ሃሎ ይበሉን። ድሪም ቢውልደርስ ሪል ስቴት፣ ህልሞን እንገነባለን። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በሰዓቱን አጫጭር መረጃዎች አስደምጣችኋለሁ። የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። በዚህ ሰዓት የመረጃ ጊዜ የዶናልድ ትራምፕ ላይ የተፈጸመውን የግድያ ሙከራ አስመልክቶ ተጨማሪ አዳዲስ መረጃዎች እየወጡ ነው። እንዲሁም የግድያ ሙከራ ያደረገውን የ20 ዓመት ወጣትን በተመለከተ የተሰሙ አዳዲስ መረጃዎች አሉ። ትራምፕም ያስተላለፉት መልእክት አለ፣ እንዲሁ የማስደምጣችሁ ጉዳይ ሲሆን ከአማራ ክልልም መልካም ዜና ተሰምቷል። በዝርዝር ሁሉንም አስደምጣችኋለሁ። በቅድሚያም ከአማራ ክልል ከተሰማው ዜና እጀምራለሁ። አንድ ዓመት ለሚሆን ገደማ የኢንተርኔት አገልግሎት ተቋርጦበት የነበረው የአማራ ክልል የኢንተርኔት አገልግሎት በተለያዩ የክልሉ ከተሞች ዛሬ ከማለዳ ጀምሮ መጀመሩ ተመልክቷል። ዛሬ ከንጋቱ 12 ሰዓት ጀምሮ ከተለያዩ የአማራ ክልል ከተሞች ያገኘሁት መረጃ እንደሚያመለክተው የኢንተርኔት አገልግሎት ከ330 ቀናት እገዳ በኋላ ዳግም መለቀቁ ነው የተሰማው። የኢንተርኔት አገልግሎት አሁን እየተከናወነ ካለባቸው የአማራ ክልል ከተሞች መካከልም በደሴ፣ በኮምቦልቻ፣ በከሚሴ፣ በእንጅባራ፣ በፍኖተ ሰላም፣ በቡሬ፣ በባህር ዳር፣ በደብረ ማርቆስ፣ በደጀን፣ በጎንደር፣ በደብረ ታሞር፣ በገንዳ ውሃ፣ በደብረ ብርሃን፣ በወልዲያ፣ በባቲ፣ በሰቆጣ የኢንተርኔት አገልግሎት እየሰራ እንደሆነ ከአካባቢው የወጡ መረጃዎች አመልክተዋል። ጉዳዩን አስመልክቶ እንግዲህ እንደምታስታውሱት ከቀናት በፊት ወደ እናንተ ባደረስኩት አንድ ዘገባ ላይ እንደገለጽኩት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በሰጡት መግለጫ እንዳሉት በአማራ ክልል ዓመት ለሚሆን ገደማ ታግዶ የነበረውን የኢንተርኔት አገልግሎት መልሶ ለማስጀመር ኢትዮ ቴሌኮም ጉዳዩ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ፍሬሕይወት ታምሩ አሳውቀው ነበረ። እንግዲህ ይህ መግለጫ ከተሰጠ ከአራት ቀናት በኋላም በዛሬው ዕለት የአማራ ክልል ከተሞች የኢንተርኔት አገልግሎት ማግኘት መጀመራቸው ተመልክቷል። እንግዲህ ከጉዳዩ ጋር በተገናኘ ከአማራ ክልል የተሰማው መልካም ዜና ይህ ነው። በአማራ ክልል የኢንተርኔት አገልግሎት ዳግም ወደ ስራ ተመልሷል። ወደ ፕሬዚደንት ዶናልድ ትራምፕ ላይ ወደ ተቃጣው የግድያ ሙከራ ስናቀና እንግዲህ መላው ዓለምን እያነጋገረ ያለው ዜና ይሄው ነው። ክቡራን አድማጮች እንግዲህ ፕሬዚደንት ዶናልድ ትራምፕ ላይ የተሞከረውን የግድያ ሙከራ አስመልክቶ ከሰዓታት በፊት ሰበር መረጃውን ወደ እናንተ አቅርቤ ነበር። አሁን ደግሞ የወጡ ተጨማሪ መረጃዎችን ላጋራችሁ። ፕሬዚደንት ዶናልድ ትራምፕ አደገኛ ከተባለው የግድያ ሙከራ ለጥቂት መትረፋቸው ነው የተገለጸው። እንግዲህ ይሄውም የሆነው የተተኮሰው ጥይት የመታቸው ቀኝ ጆሯቸውን ነው። ምናልባትም የተነጣጠረው ለግንባራቸው እንደነበረ ነው የተነገረው። ይህንን አስመልክቶ ዶናልድ ትራምፕ ወደ ሆስፒታል የተወሰዱ ሲሆን የሆስፒታል ቆይታቸውን ጨርሰው መውጣታቸውን ደግሞ አሁን ከደቂቃዎች በፊት አሶሺየትድ ፕሬስ ዘግቧል። እኚሁ የቀድሞው ፕሬዚደንት ኒውጀርሲ ወደሚገኘው ግዙፍ የግላቸው የጎልፍ ክለብ ማቅናታቸውን አሶሺየትድ ፕሬስ ጨምሮ ዘግቧል። ፕሬዚደንት ትራምፕ በዚሁ በኒውጀርሲ በሚገኘው ጎልፍ ክለባቸው በዚያም ግዙፍ የሆነ ሆቴል እንዳላቸው ይታወቃል። የትራምፕን የግድያ ሙከራ አስመልክቶ የተለያዩ መግለጫዎች መውጣታቸውን ቀጥለዋል። አሁን ከደቂቃዎች በፊት መግለጫ የሰጠው ደግሞ ጉዳዩ በቀጥታ እየተመለከተ ያለውና ጉዳዩን ይዞ እየመረመረ የሚገኘው የአሜሪካ የፌዴራሉ የምርመራ ቢሮ ወይም በአጭር ስም ኤፍቢአይ ነው መግለጫውን የሰጠው። ኤፍቢአይ ከደቂቃዎች በፊት ባወጣው መግለጫ እንዳስታወቀው ትራምፕ ላይ የግድያ ሙከራ ለማድረግ የተኮሰው ግለሰብ ላይ ምርመራ ማድረጉን ገልጾ ግለሰቡ ቶማስ ማቲው የተባለ የ20
ዓመት ወጣት መሆኑንም ገልጿል። ማቲው እንግዲህ ከፍ ያለ ቦታ ላይ ሆኖ ወደ ትራምፕና የምርጫ ቀስቀሳው ታዳሚዎች ደጋግሞ ሲተኩስ ሚስጥራዊ ጠባቂዎቹ በፍጥነት ሊያስቆሙት ያለመቻላቸውም ጉዳይ አነጋጋሪ መሆኑን ነው በዚሁ መግለጫ ላይ የተመለከተው። በተለይም ደግሞ ከፕሬዚደንት ዶናልድ ትራምፕ ከሚናገሩበት የምርጫ ቀስቀሳ መድረክ በመቶ ሜትር ርቀት ላይ በሚገኝ አንድ የመጋዘን ጣራ ላይ ነበረ ይህ ሰው መሳሪያ አቀባብሎ ለመተኮስ ሲሰናዳ የነበረው። የፔንስልቬኒያ ግዛት ፖሊስም ሚስጥራዊ የደህንነት ባለሙያዎቹ የምርጫ ቀስቀሳ የተደረገበት ስፍራን አስቀድመው መፈተሽ እንደነበረባቸው ተጠቁሟል። ይህም እንግዲህ እንደ ጉድለት ታይቶ በጸጥታ አስከባሪዎቹም ላይ ሰፊ የሆነ ምርመራ እንደሚካሄድም ነው የተሰማው። ይሁን እንጂ ማቲው የሪፐብሊካን ፓርቲ ደጋፊ መሆኑን የሚያመለክቱ መረጃዎች መውጣታቸውን ሮይተርስ ዘግቧል። እስካሁን እንግዲህ ሁለቱ በተለይም ደግሞ የሪፐብሊካን እጩ በሆኑት በዶናልድ ትራምፕ ላይ የግድያ ሙከራ ከተደረገ በኋላ የሪፐብሊካን ፓርቲ አባላት ይህንን ግድያ ያቀነባበሩት ምናልባትም የባይደን ፓርቲ አባላት የዲሞክራቲክ ፓርቲ አባላት ሊሆኑ ይችላሉ በሚል ከፍተኛ ውጥረት በሀገሪቱ መንገሱ ተነግሯል። ከግድያ ሙከራው በኋላ የተለያዩ የሪፐብሊካን ፓርቲ አባላት በትዊተር ገጻቸው ይህንኑ እየገለጹ ይገኛሉ። በተለይም ዶናልድ ትራምፕ ንግግር በሚያደርጉበት ወቅት ስለ ጆ ባይደን ንግግር ለማድረግ በሚጀምሩበት ጊዜ ነበረ ተኩሱ የተከፈተው። ይሁን እንጂ የአሜሪካ መገናኛ ብዙሃን አገኘ ነው ያሉት መረጃ እንደሚጠቅሱት በትራምፕ ላይ የተፈጸመው የግድያን ሙከራ ያደረገው ቶማስ ማቲው የተባለው የ20 ዓመት ግለሰብ የሪፐብሊካን ፓርቲ ወይም የዶናልድ ትራምፕ ደጋፊ ነበረ ሲሉ መረጃዎች እያወጡ ነው። ነገር ግን መረጃዎቹ እንዳልተረጋገጡ ነው የሚገልጹት። የግድያ ሙከራው እንደተነጣጠረ ወይም እንደተፈጸመ በተሰማበት ደቂቃ በዴልዌር ሮሆቦት በተባለ የባህር ዳርቻ ላይ በመዝናናት ላይ የነበሩት የአሜሪካው ፕሬዚደንት ጆ ባይደን የግድያ ሙከራውን እንዳደመጡ በፍጥነት ነበረ ወደ ዋይት ሀውስ ዋሽንግተን ዲሲ የተመለሱት። እንግዲህ ከደህንነትና የጸጥታ ኃላፊዎችም ዝርዝር ሪፖርቶችን እያደመጡ እንደሆነም ገልጸው በጉዳዩ ዙሪያ ተጨማሪ መረጃ እንደሚሰጡ ትራምፕ ደህና መሆናቸውንም ገልጸው ነበር። ሌላኛው እንግዲህ የአይን እማኙ ገለጻ ነው። በስፍራው የነበሩ የአይን እማኞች ስለ ግድያው ሙከራ የተለያየ መረጃዎችን እየሰጡ ነው። አንድ የአይን እማኝ እንግዲህ ትራምፕ ንግግር ማድረግ ከጀመሩ በኋላ ከጀርባቸው ባለ ህንፃ አንደኛ ፎቅ ላይ አጎንብሶ በእጅና እግሮቹ ሲንቀሳቀስ የነበረ አንድ አጠራጣሪ ሰው መመልከቱን ነው አንድ የአይን እማኝ ለቢቢሲ የተናገረው። ይኸውም እንግዲህ ግሬግ የተባለ የአይን እማኝ አጠራጣሪውን ሰው ለፖሊስ አስቀድሞ መጠቆሙንና ይሄ ሰው እንቅስቃሴው አላማረንም፣ አንዳች ተልእኮ ሊኖረው ይችላል፣ መሳሪያም ይዟል ሲል አስቀድሞ ለፖሊስ መናገሩን ይኸው የአይን እማኝ ገልጿል። ጦር መሳሪያ ይዟል፣ መሳሪያ እንደያዘም በግልጽ ማየት ይቻላል። ወደ እርሱ እየጠቆምን ለፖሊስ አባላትም ያ ሰው መሳሪያ ይዟል እያለን በተደጋጋሚ ለፖሊሶች እየተነገረን ነበር። ነገር ግን ሌላ ዓላማ ያለው ይመስላል ሲል ነበረ ይኸውም የአይን እማኝ ለቢቢሲ የተናገረው። ፖሊስ ምን እንደተፈጠረ እንኳን ለማወቅ ግራ ተጋብቶ ነበር ሲል ነው የአይን እማኙ የገለጸው። አስቀድመን የጠቆምነውን ጥቆማ ተንተርሶ የወሰዱት እርምጃ እንኳን የለም የጸጥታ ኃይሎቹ ሲል ገልጿል። ዶናልድ ትራምፕ የግድያው ሙከራ ጆሯቸው ላይ ከመተመቱ በኋላ ወደ ታች ማቀርቀራቸውና እንዲሁም በጸጥታ ኃይሎች መከበባቸው ከዚያ በኋላም በጸጥታ ኃይሎችም ከተከበቡም በኋላ ፋይት ፋይት እያሉ ሲጮሁም ተደምጠዋል። ዶናልድ ትራምፕ ወጥተው መኪናቸው ውስጥ እስኪገቡ ድረስ የቀኝ እጃቸውን ወደ ላይ በማድረግ ለደጋፊዎቻቸው ወደፊት እንዲገፉ አሁንም ትግላቸውን እንደማያቆሙ እየተናገሩ ነበር ወደ ሆስፒታል እየተወሰዱት። የዶናልድ ትራምፕ ልጅም ጉዳዩን አስመልክቶ በማህበራዊ ትስስር ገጹ ባወጣው አጭር ጽሑፍ አባቴ ለአሜሪካ መጋደሉን ይቀጥላል፣ በፍጹም አይቆምም፣ አሁን አባቴ ደህና ነው ሲል ለፓርቲው ደጋፊዎችም የማጽናኛ ቃሉን ሰጥቷል። እንግዲህ ዋይት ሀውስም ባወጣው መግለጫ ፕሬዚደንት ባይደን ከዶናልድ ትራምፕ ጋር በስልክ መነጋገራቸውንም አስታውቋል። ዋይት ሀውስ ከደቂቃዎች በፊት ባወጣው መግለጫ የቀድሞው የአሜሪካ ፕሬዚደንት ባራክ ኦባማም እንዲሁ በዲሞክራሲያችን ውስጥ ፖለቲካዊ ፍላጎትን በኃይል ማሳካት በአሜሪካ ውስጥ ፈጽሞ ቦታ የለውም ሲል ነው ጥቃቱን ያወገዙት። በነገራችን ላይ ባራክ ኦባማ ይህንን ጥቃት ለማውገዝ የመጀመሪያ ሰው ናቸው። ከዶናልድ ትራምፕ አስቀድመው ነው ኦባማ ይህንን መግለጫ ያወጡት። በእኔና በባለቤቴ ሚሼል ኦባማ ስም ፕሬዚደንቱ በፍጥነት ከደረሰባቸው ጥቃት እንዲያገግሙ እንመኛለን ብሏል። ዶናልድ ትራምፕን በሰጡት መግለጫ ይህ በአሜሪካ ተቀባይነት የሌለውና ሁሉም ሰው ሊያወግዘው የሚገባ የግድያ ሙከራ ነው ሲሉ ተናግረዋል። ጉዳዩን አስመልክተው ዝርዝር ማብራሪያ ከደረሳቸው በኋላ መግለጫ እንደሚሰጡ ከተናገሩ ከሰዓታት በኋላ ዋይት ሀውስ አሁን ከደቂቃዎች በፊት በሰጠው መግለጫ ደግሞ ዶናልድ ትራምፕና ጆ ባይደን በስልክ መነጋገራቸውንና ዶናልድ ትራምፕን በሙሉ ጤንነት ላይ መሆናቸው ተመልክቷል።
እንግዲህ የአሜሪካ ምርጫ ማለት በመላው ዓለም ፖለቲካ ላይ ልዩ ለውጦችን የሚያመጣ ከፍተኛ የሆነ ተጽዕኖ የሚያሳድር ምርጫ መሆኑን ተከትሎ እንግዲህ የተለያዩ የዓለም ሀገራት መሪዎችም በዚሁ ጉዳይ በፍጥነት መግለጫ ሰጥተዋል። እንግዲህ በፍጥነት መግለጫ ከሰጡ የውጭ ሀገራት መሪዎች መካከል ደግሞ የዩናይትድ ኪንግደም አዲሱ ጠቅላይ ሚኒስትር ሰር ኪር ስታርመር ዋናው ናቸው። እንዲሁም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ፣ የጃፓኑ ጠቅላይ ሚኒስትር ፊሚዮ ኪሺዳ እንዲሁም ጥቃቱን ካወገዙና ለቀድሞ ፕሬዚደንት ዶናልድ ትራምፕም በፍጥነት ከገቡበት ችግር እንዲያገግሙ ወይም ከደረሰባቸው ጥቃት እንዲያገግሙ እንመኛለን ሲሉ መግለጫ ሰጥተዋል። ጉዳዩ እንግዲህ የተለያዩ ዓለም ሀገራት በጉዳዩ ላይ የተለያዩ መግለጫዎችን መስጠታቸውን ቀጥለዋል። በቀድሞ ፕሬዚደንት ዶናልድ ትራምፕ በምርጫ ቀስቀሳ ወቅት የተፈጸመባቸው ይሄው የግድያ ሙከራ እንግዲህ በቀጣዩ ዓመት በኢትዮጵያ የጊዜ አቆጣጠር በህዳር 2017 ላይ ለሚደረገው የአሜሪካ የምርጫ ሂደትን ከመቀየሩም በላይ የሀገሪቱን ፖለቲካ እስከ ወዲያኛው የሚቀይር አደገኛ ክስተትም ሊሆን ይችላል ብሏል ቢቢሲ ከደቂቃዎች በፊት ባወጣው ዘገባ። የቢቢሲ የሰሜን አሜሪካ አርታይ የሆነችው ሳራ ስሚዝ በጉዳዩ ላይ በሰጠችው ትንተና ዶናልድ ትራምፕ የግድያ ሙከራ ከተፈጸመባቸው በኋላ ፊታቸው ላይ ደም እየታየ በሴክሬት ሰርቪስ አባላት ተሸፍነው ከመድረክ እየወረዱ አይበገሬነታቸውን እንኳን ለመግለጽ እጃቸውን ወደ ላይ አንስተው የሚታዩበት ምስል ለታሪክ ብቻ የሚቀመጥ ሳይሆን የአሜሪካን ፖለቲካ እስከ ወዲያኛው የሚቀይር ነው ስትል ትንታኔዋን ሰጥታለች። የሰሜን አሜሪካ ዘጋቢው አንቶኒ ዛከር ደግሞ እንዲሁ የተተኮሰችው ጥይት ትራምፕን ጨርፋ ያለፈች ብቻ ብትሆንም የሀገሪቱን ፖለቲካ ግን አደገኛ ጅማሮ እንደሆነችም ሊታወቅ ይገባል ሲል ትንተናውን አስቀምጧል። የፖለቲካ ተንታኟ ሳራ ስሚዝ ይህ የፖለቲካ ፍላጎትን በኃይል ለማሳካት የተደረገ አስደንጋጭ የግድያ ሙከራ በቀጣይ ለሚደረጉ የፖለቲካ ፍጥጫዎች ወይም ደግሞ የፖለቲካ ቅስቀሳዎችም ከፍተኛ የሆነ ጫና የሚያሳድር ነው ብለዋለች። የፖለቲካ ተንታኙ አንቶኒ ደግሞ በበኩሉ እንዲሁ የቀድሞ ፕሬዚደንት ላይ የተፈጸመውን የግድያ ሙከራ በአሜሪካ ፖለቲካ ውስጥ ለአስርት ዓመታት የተገነባውን የደህንነት ስሜት የሚንድ እንደሆነ ገልጾ ትራምፕ በዚህ ጥቃት የደረሰባቸው አደጋ ቀላል ነው፣ ይሁን እንጂ ጆሮአቸውን የመታቸው ጥይት የፕሬዝደንቱን ጭንቅላት ለመብሳት ለጥቂት የሳተች እንደሆነች ልብ ሊል ይገባል ብለዋል። በአሜሪካ ለመጨረሻ ጊዜ ስመጥር በሆነ ፖለቲከኛ ላይ የግድያ ሙከራ የተፈጸመው እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1981 ላይ ነበር። ከ43 ዓመታት በፊት ሮናልድ ሬገን የግድያ ሙከራ ተፈጽሞባቸው እንደነበረ ቢቢሲ አስታውሶ ከእርሳቸው በፊትም ጆን ኤፍ ኬኔዲ እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ1963 ላይ ግድያ እንደተፈጸመባቸው ይታወሳል። ከ35ኛው የአሜሪካ ፕሬዝደንት ግድያ በተጨማሪ የማርቲን ሉተር ኪንግ እንዲሁም የማልኮን ኤክስ ግድያም እንዲሁ የአሜሪካን የፖለቲካ ሂደት አቅጣጫ ቀያሪ ክስተቶች ሆነው መመዝገባቸው ይታወቃል። በፖለቲካው ዓለም ላይ የተለያየ አመለካከት ያላቸው አሜሪካውያን ትራምፕ ላይ የተፈጸመውን ጥቃት በማውገዝ አንድ አይነት አቋማቸውን እያንጸባረቁ እንደሚገኙ ነው መገናኛ ብዙሃን በስፋት እየዘገቡ ያሉት። ሁሉም በዲሞክራሲያችን ውስጥ አመጽ ቦታ የለውም በሚል በአንድነት ፖለቲከኞቹ እየተቆጡ እንዳሉ ነው የተነገረው። የቀድሞ ፕሬዚደንት ባራክ ኦባማ፣ ጆርጅ ደብሊው ቡሽ፣ ቢል ክሊንተን፣ ጂሚ ካርተር የግድያውን ሙከራ ካወገዙ የአሜሪካ ፖለቲከኞች መካከል ዋናዎቹ ናቸው። ይህ በእንዲህ እንዳለም እንግዲህ ትራምፕ ላይ ለተፈጸመው የግድያ ሙከራ ፕሬዚደንት ጆ ባይደንን ተጠያቂ ያደረጉ ፖለቲከኞችም እንዳሉ ቢቢሲ አመልክቷል። ትራምፕ ፕሬዚደንት ሆነው ቢመረጡ ምክትላቸው ሊሆኑ ይችላሉ የሚባሉት ሴናተር ጄዲ ቫንስ ለግድያ ሙከራው አሁን ያሉት የአሜሪካ ፕሬዚደንት ጆ ባይደንን በቀጥታ ተጠያቂ ናቸው ሲሉ ጽፈዋል። ሴናተር ቫንስ በማህበራዊ ትስስር በኤክስ ገጻቸው ላይ እንዳሰፈሩት የባይደን ንግግር ትራምፕ ላይ ግድያ እንዲፈጸም የሚያበረታታና ለአመጽ የሚያነሳሳ ነበረ፣ ስለዚህም ይህንን ግድያ ያነሳሱት ባይደን ራሳቸው ናቸው ሲሉ ጠንከር ያለ ወቀሳ በፕሬዚደንት ባይደን ላይ ሰንዝረዋል። እንግዲህ ከዚህ ሴናተር በተጨማሪም በቁጥር ጥቂት የማይባሉ የትራምፕ ደጋፊዎችም የግድያ ሙከራው የፈጸመው ግለሰብ በባይደን አስተዳደር ይሁንታ ያገኘና በሚስጥር የተቀነባበረ ሆን ተብሎ የተሰራ የሴራ ግድያ ነው ሲሉ ሰፊ ትንተናዎችን እያቀረቡ ይገኛሉ። የቢቢሲዋ ተንታኝ ሳራ ስሚዝም ይህ አስደንጋጭ ክስተት በቀጣይ የምርጫ ቅስቀሳ ወቅትም ጥሩ መንፈስ የሌለበት ፖለቲካዊ ፍትጊያን በአሜሪካ ምድር ያሳየናል ስትል ነው የገለጸችው። የሆነ ሆኖ ሁኔታው አሁንም አነጋጋሪ መሆኑን እንደቀጠለ ይገኛል። በጉዳዩ ዙሪያ እንግዲህ ተጨማሪ መረጃዎች ሲወጡ እንዲሁ ወደ እናንተ በዝርዝር የማስደምጣችሁ ነው የሚሆነው ማለት ነው። ከሰዓታት በኋላ በተጨማሪ መረጃዎች እንገናኝ። በያለንበት የዓለም ዳር እስከዚያው ቸር እንቆይ።
ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ ኮምፓውንድ አፓርትመንቶቻችን፣ የባስኬትቦልና የልጆች መጫወቻ፣ 3000 ካሬ ሜትር ግሪን ኤሪያ፣ ዋና፣ ጂምና ስፓ የተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ ፓርኪንግ፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት። እንደ ምርጫው ከባለ አንድ እስከ ባለ 3 መኝታ እየሸጥን እንገኛለን። በካሬ ሜትር ከ79000 ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ! 50% ከከፈሉ በኋላ ቀሪውን 50% የረጅም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለሳይት ጉብኝት በ0972727727 ወይም በ0956888885 ላይ ሃሎ ይበሉን። ድሪም ቢውልደርስ ሪል ስቴት፣ ህልሞን እንገነባለን።